ሰላም ሰላም፣ እንዴት ናችሁ ጓደኞቼ ሁሉ? ሰላም፣ እኔ ያለው እግዚአብሔር ይመስገን። ቪዲዮ መስራት በሆነ አጋጣሚ አቁሜ ነበረ። ያው ዩቲዩብ አዲስ ስለሆነ በእርግጥ ብዙ ያስለፋል። ለዛ ሳይሆን እኔ የጠፋሁት በራሴ በሌላ ምክንያት ነው። እና እንዴት ናችሁ ሁሉ? ሰላም ነው? ሁሉ መልካም፣ እግዚአብሔር ይመስገን። አንድ ዛሬ አዲስ ነገር ይዤላችሁ መጥቻለሁ ጓደኞቼ። ከአንድ አፕሊኬሽን 36 አይነት አፕሊኬሽን ከአንድ አፕሊኬሽን ውስጥ ታገኙታላችሁ ማለት ነው። አፕሊኬሽኑ ምንም ብዙ ሜጋባይት የለውም። በጣም ጠቃሚ አፕሊኬሽኖችን ታገኛላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ጓደኞቼ፣ በቀጥታ ወደ አፕሊኬሽኑ ነው የምንገባ ማለት ነው። በቅርብ ጊዜ በዚህ ቻናል የተለያዩ አዳዲስ አዝናኝ አእምሮን የሚፈትኑ አንዳንድ ነገሮችን ይዤላችሁ መጣለሁ። የተዘጋጀው ነው። ከአፕሊኬሽን ባሻገር አፕሊኬሽንንም አንዳንድ እሰራለሁኝ። ይበልጥ ያ የሚያዝናኑና አንዳንድ አእምሮን የሚፈትኑ ነገሮችን ለማምጣት በዚህ ቻናል ለማቅረብ የተዘጋጀው ነው ያለሁት ጓደኞቼ። ከዛ በፊት ቻናልን ሰብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። አስተያየት ቢሰጡኝ የተሻለ መስራት እችላለሁ ማለት ነው ጓደኞች። ቻናል አዲስ ነው እና ወደ ቀጥታ ወደ ቪዲዮ እንገባለን። እንደሚታያችሁ ይሄ አፕሊኬሽን ነው ዛሬ ይዤላችሁ መጣሁት። ይሄ ነው ስማርት ካይት የሚል አፕሊኬሽን ነው። በውስጡ ምንም አጠቃቀም ሳይሆን እንትኑን ነው የሚያሳይ፣ ስለ አፕሊኬሽኑ ውስጥ ያለው ነገር ነው የሚያሳያችሁ። ከዛ በኋላ እንዴት ዳውንሎድ እንደምታደርጉት አሳያችኋለሁ ማለት ነው። ምንም ሌላ የሚያሳያችሁ ነገር የለም፣ ግን ውስጡ ያሉ አፕሊኬሽኖች በጣም ጠቃሚ ናቸው። እንደ ማስታወቂያ ሳይሆን እንደ አፕሊኬሽኑ ነው የነገርኳችኋለሁ ማለት ነው። እስኪ ወደ አፕሊኬሽኑ እንገባለን። ይሄ ሁላችሁ አፕሊኬሽኑ ይሄን ይመስላል። አፕሊኬሽኑ ስትነኩት የምታገኙት ይሄን ይመስላል። ይሄው እዚህ ጋር ኖት ፓድ የሚል አለ መጀመሪያ ያለው ይሄኛው ማለት ነው። ይሄኛው ኖት ለመጻፍ የተለያየ ማስታወሻ እዚህ ጋር መያዝ ትችላላችሁ ማለት ነው። ይኸውላችሁ ይታያችኋል። እዚህ ጋር ማስታወሻ የፈለጋችሁትን ያክል ማስታወሻ ትጽፉና ሴቭ ታደርጉታላችሁ ስልካችሁ ውስጥ ምንም ቦታ አይዝም ማለት ነው። ይሄ አንደኛው ጥቅሙ ነው። ሌላ ትራንስሌተር የሚል ይሄ ለቋንቋ ነው። የተለያዩ ቋንቋዎችን እንዴት ትራንስሌተር እናደርጋለን ስክሪን ላይ ይሄን እዩት። እዚህ ጋር ትጽፋላችሁ። እዚህ ጋር እንግሊሽ አለ። እንግሊሽ የሚለው ውስጥ ትገቡና ሌላ ቋንቋ ትቀይራላችሁ። እዚህ ጋር ሌላ ቋንቋ መቀየር ትችላላችሁ ማለት ነው። እዚህ ጋር እንደዛው ሌላ ቋንቋ መቀየር ትችላላችሁ። እንዳጋጣሚ ሆኖ አማርኛ የለም ማለት ነው በዚህ አፕሊኬሽን። ሌላ ቋንቋ ላይ መጠቀም ትችላላችሁ። ሶስተኛ ይሄ እዚህ ጋር ጠቃሚ ነገር ለተለያዩ ነገሮች ዲክሽነሪ ያለላችሁ፣ ዲክሽነሪ ኦኬ ብትሉት እዚህ ጋር ሰርች ማድረግ ትችላላችሁ። በቮይስም ቢሆን ይሄው ቮይስ የማይክ ምልክቷ ነክታችሁ ሰርች፣ እንደዚሁ ማይክ ምልክቷ ነክታችሁ ስትናገሩ እዚህ ጋር ይጽፋል ማለት ነው። ከዛ ሰርች አድርጋችሁ ማንበብ ትችላላችሁ። በጣም ጠቃሚ ነገር ነው ጓደኞቼ። እዚህ ጋር ብዙ ነገሮች አሉ። አልፌ ነው የምነግራችሁ። ፋይል ማናጀር አለ እዚህ ውስጥ። ምንም ሌላ ፋይል ማናጀር አያስፈልገንም። ይህ ፋይል ማናጀር ፋይላችሁ ውስጥ ያለው ነገር ወደዚህ ያመጣል ማለት ነው። ሙዚክ እንደሚታዩት፣ ቪዲዮ ስንት እንዳለኝ፣ ፎቶ ስንት እንዳለኝ፣ ዶክመንት ስንት እንዳለኝ ያሳያል ማለት ነው ጓደኞቼ። ሌላ ሚሬር የሚባል ሚሬር አለ። ሄንቶውት የሚጠቅማችሁ አልፎ አልፎ ነግራችኋለሁ ማለት ነው። ሌላ ተማሪ በጣም ለተማሪዎች የሚጠቅም ነገር እዚህ ውስጥ አለ። ካልኩሌተር ያው ማንኛውንም እንጠቀማለን። ይሄ ዩኒቲ ምናምን ቼክሊስት፣ ይሄ በጣም ጠቃሚ ናቸው። አልቲሜትር አለ፣ ኮምፓስ አለ፣ ሄርት ኢንተርኔት የሚል አለ። እነዚህ በተለይ ለተማሪዎች በጣም ጠቃሚ ነገሮች ናቸው ማለት ነው። ከስር ምን አለ? ሳውንድ ሜትር። እነዚህም ለተማሪዎች ነው። ሉረል ይህም ለተማሪዎች ነው። እዚህ ውስጥ ምንድን ነው ዝም ብለን መጠቀም የምንችለው እንዳልኳቸው ቅድም ያልኳቸው አይነት ሪከርድ አለ፣ ይሄን መጠቀም እንችላለን። ከተር አለ። ይሄን ሙዚቃ በጣም ሪንግቶን አሁን ጥሪ ለማሳመሪያ ከፈለግን
ለጥሪ አንድ ሙዚቃ እንደታሳጥረን መጥቀም እንደምንችል እዚህ ጋር ፊለ ይላል ኤዲት አሁን ይሄን ኤዲት ለማድረግ ፈልግ ኤዲት የሚለውን እነካና እዚህ ጋር መቁረጥ እችላለሁ ማለት ነው። ይሄን በስራቱ አሳያችኋለሁ። ይሄ በጣም ይጠቅማችኋል። እንደገና ሊመለስና ላሳያችሁ። ከተር የሚል ይታያችኋል። ይሄ ከተር አለ። ከተር የሚለውን ይሄን ኦኬ ታደርጉታላችሁ፣ ትነካላችሁ። ከዛ እዚህ ጋር ይሄን የሆነ ሙዚቃ ነው የሚያሳያችሁ። የሆነ ሙዚቃ ውስጥ ገቡና ሙዚቃ ትነካላችሁ። ፍለይ ማጫወት አልፈልግም። ይሄ ፍለይ ስቶፕ ታደርጉታላችሁ ለማሳየት ነው። ኤዲት የሚለው ይታያችኋል። ኤዲትን ትነካላችሁ። ኤዲትን ስትነኩ ይሄው እዚህ ጋር ነው እንግዲህ ከትም እናረጋው ማለት ነው። ዘፈኑን ከትም እናረጋው እዚህ ጋር ነው። እዚህ ታሳያላችሁ፣ ተስተካክላላችሁ። እዚህ ጋር ሲም ሴቭ ማድረግ ትችላላችሁ። ቀንሳችሁ ኤዲት ማድረግ መጨመር፣ እንደዚህ ትንትሉና በሁለት በኩል ነው የሚስተካከለው። ይሄው እዚህ ጋር አንደኛው አለች፣ እዚህ ይታያችኋል። ይሄና ይሄ ነው የሚስተካከለው። በዚህ መሃል ያለው ሙዚቃ ነው የምንቆርጠው፣ በላይኛው መሃልና በዚህኛው መሃል ማለት ነው። ስለዚህ ይሄን አሁን ቆርጬ ትቼ አሳያችኋለሁ ማለት ነው። ይሄው ቆረጥኩኝ፣ በአጭሩ ቆረጥኩኝ። ይሄው እዚች ጋር ነካው፣ ሴቭ አደረኩት ማለት ነው። ይሄ እንግዲህ አሳይን ቱ ኮንታክት እያለ ነው። ይሄው እዚህ ጋር ነው አለው አድርግ እያለ ስለሆነ እዚህ ጋር ማድረግ ይፈልጋል። እና ይሄ ነው። ይቅርታ ጫጫታ ስለመጣ ነው። አልደራደርም እኔም ባንቺ ጉዳይ፣ ባንቺ ማ ከመጡ የለም አለሳለስ፣ እነሱ ማያርፉ እኔም አልመለስ። የእነሱ አጠሬሾ የኔ አጠር ደና ነው፣ ወዲህ እንዳይመጡ እንዳንናወጠው። እኒህ ካሉ ምራ ውጣ ከማማው፣ ይቃኛል ዛሬ ጎበዝ ወገብ ያሰረው። አብጀሽን እኮ ነገር ተበላሸ፣ የወዳጄ ጠላት ቤቱ በቀመሸ። ወደምታ ቢጎዳም ስታሽ ይታገሳል፣ ባፍ የመጣ ነገር በምን ይመለሳል። ይሄው አያችሁታል። በቃ እኔ ብዙ ነው ቅርታ አበዛው ማለት ነው። ቀንሳችሁ እንትማ ከዛ በኋላ ይህች መቀስ ምልክቷ እንትን ያካላችሁ ሴብ ያርጉ ይላል። ሴብ ስታደርጉ እንደዚህ ይሆናል። ከዛ በኋላ ወደ ጥሪ ማሳመሪያ አስገባ ነው የሚለው። ይሄን እናንተ ማስተካከል አይከብዳችሁም ማለት ነው። ይሄ በጣም ጠቃሚ ስለሆነ ነው ሙሉ ያሳያችሁ። ሌላ ካልኩሌተር ምናምን እናንተ መጠቀም ትችላላችሁ። ቪዲዮ ከሚያበዛ እዚህ ላይ ፍላሽ ላይት አለ። ፍላሽ ላይት እንደዚህ ነው። ይሄው ያው ይበራል ማለት ነው። አይታያችሁም፣ እንደዚህ ሲሆን ይበራል። ይሄን መጠቀም ትችላላችሁ። ብዙ ጥቅሞች ስላሉ በተለይ በመጀመሪያ አካባቢ ያሉት ከተር፣ ባትሪ ሴቨር ምናምን እንኳን ብዙም አይደለም፣ ውሸታቸው ነው፣ ሴቭ አያደርግም። ስለዚህ ብዙ ጥቅም አለ ማለት ነው ጓደኞች፣ ብዙ ጥቅሞች አሉ ማለት ነው። ይሄን ይመስላል። ሌላ እንትኑን አሳያችኋለሁ፣ እንዴት እንደምታወርዱት አሳያችኋለሁ። ይኸው እንትን ውስጥ ይገባላችሁ ጓደኞች፣ ፊሌስቶር ውስጥ ይገቡና ስማርት ካይት ብላችሁ ትጽፋላችሁ፣ እንደዚሁ ማለት ነው። SMART ካይት ብላችሁ ሲጽፉ እንደዚህ ይመጣል። መጀመሪያ ያለው ነው ይሄኛው ማለት ነው። ይሄኛው ማለት ነው ይታያችኋል አይደል? እሱ ነው ከትላላችሁ። ከዛ ማውረድ ስለሆነ አይከብዳችሁም፣ አፕዴት ማድረግ ማውረድ ትችላላችሁ ማለት ነው ጓደኞቼ። ይህን ይመስላል። በሌላ ጊዜ በአሪፍ ቪዲዮ እንገናኛለን። በጣም ይቅርታ ጩኸት ምናምን ይሰማል፣ ያው ስራ የተሰራ ስለሆነ በቅርቡ ለዛ ነው ጓደኞቼ። በቅርቡ አሪፍ አሪፍ ነገሮችን ይዤላችሁ ቀርባለሁኝ ማለት ነው። በዚህ ቻናል በጣም ትጠቀሙበታላችሁ፣ ዘና ትሉታላችሁ።
አንዳንድ የምመረመሩ ጭንቅላት የምመረመሩ ነገሮችን ታገኛላችሁ ማለት ነው። ቻናልን ሰብስክራይብ አድርጉ፣ በጣም ትጠቀሙበታላችሁ። ቻው ቻው፣ በቀጣይ ባሪ ቪዲዮ እንገናኛለን። በጣም ጠፍቼ ነበረ ለአንድ ወር ምናምን ያክል ምንም አፕሊኬሽን አልሰራው ማለት ነው። ይሄ ነው አፕሊኬሽኑ። ምንም ብዙ እንትን የለውም፣ ቦታ የሚይዝበት ነገር የለም። እንትኑን አሳያችኋለሁ። በጣም ቀላል ነው። 5.6 ሜጋባይት ነው። 1,000,000 ሰው ዳውንሎድ አድርጓል ማለት ነው። ይህን ይመስላል። ቻው ቻው ጓደኞቼ።